ሰላም፣ እንዴት ናችሁ? ውድ ቻናሌ ቤተሰቦች እንዴት ቆያችሁኝ? በሌላ ቪዲዮ መጥቻለሁ። ዛሬ እንግዲህ እንደምትመለከቱት ቆንጆ በርበሬ ሊደለዝ ወይም በርበሬ ሊዘጋጅ ሲል ሸርከት ተደርጎ ተወቅጦ ነው መጀመሪያ የምናዘጋጀው። ከመደለዙ በፊት ያለውን በርበሬ ነው አሁን የምጠቀምበት። እንደዚህ ሸርከት ብሎ የተዘጋጀ ነው የገዛሁት። ቃሪያ በደቃቁ፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ቲማቲም፣ እነኚህ ሁሉንም ደቀቅ አድርጌ የተከተፉ ናቸው። በርበሬው ደግሞ እንደዚህ ተደርጎ የተዘጋጀ ነው። የተዘጋጀውን የገዛሁት ገበያ ላይ እናገኛለን። በርበሬም ለማዘጋጀት ቤት ውስጥም ስንፈልግ ይሄንን መጠቀም እንችላለን። ትንሽ ፍሬው በዛ ይላል እንጂ ለበርበሬነት ለማዘጋጀትም እንጠቀማለን። ይሄንን አሁን ቅድም ደቀቅ አድርገን አዘጋጀነውን ነጭ ሽንኩርት፣ ቀይ ሽንኩርት፣ ቲማቲም እንዲሁም ቃሪያ እነኚህ ሁሉንም አንድ ላይ እንጨምራቸዋለን። ብዙም አያቃጥልም። በርበሬው ሸርከት ብሎ የተዘጋጀው እንደምታስቡት አይደለም፣ ጥሩ ነው ቴስቱ። ቃሪያውንም የማያቃጥል ቃሪያ ነው ያደረግኩበት። ጨው ለጣዕም ያላረኩኝ፣ ዘይትም እንደሚበቃን መጠን እናደርጋለን። ብዙ አይፈልግም እና ቀዝቃዛ ውሃን ያደረግኩበት። እንደዚህ አድርገን ሁሉንም ጨውም እንዲቀላቀል ከዘይቱ እንዲሁም አትክልቶቹም አንድ ላይ አድርገን እንደዚህ እናዋህዳለን። ዘይት ያነሰው ስለመሰለኝ ትንሽ ጠብ አድርጌበታለሁ፣ ምክንያቱም በርበሬው እንዳያቃጥል በጣም ጥቂት አድርጌበታለሁኝ። ለአምስት እስከ አስር ደቂቃ ብናቆየው ብናስቀምጠው ጣዕሙ ሞር ቆንጆ ነው የሚሆነው። በርበሬውም ያነሰ ስለመሰለኝ ትንሽ ጨምሬበታለሁ። በርበሬ የውስጡ እየቆየ ሲሄድ እንደዚህ ከአትክልቶቹ ጋር ጣዕሙ እየወጣ ነው የሚሄደው እና ወዲያው ከምንበላው ትንሽ ብናቆየው ከአምስት እስከ አስር ደቂቃ ጥሩ ነው የሚሆነው። እኔ አላቆየሁትም ስለቸኮልኩ ነው። እንጀራውን ሰባብሬ ጨምሬ ያለሁኝ ትኩስ እንጀራ ስለሆነ ጠቅልዬ ብቆርጠው ጥሩ ስለማይሆንልኝ እንደዚህ ቁርስርስ አድርጌ ነው ያደረግኩት። ያው ትኩስ እንጀራ ለመፈትፈት ብዙም አይመችም ለፍትፍት እና እንደዚህ አድርጌ አዘጋጅቸዋለሁ። አይን ስናየው እንዲያምረን ቆርጠን በደንብ አድርገን ብንፈተፍተው የበለጠ ጥሩ ነው የሚሆነው። እንደምትመለከቱት ጣዕሙ በጣም ቆንጆ ነው፣ ከሌሎች የጾም ምግቦች ጋር ለመመገብ በተለይ እንደ ሀፒታይዘርም ነው የሚሆነው። ቀድመንም ተመግበን ወደ ሌላ ምግብም ብንሄድ እና በጣም ልዩ ሽታውም ደስ የሚል ነው። ለአይንም ስታዩት እንደዚህ የሚያምር ነው፣ ትወዱታላችሁ። ሰርታችሁ ብትሞክሩት ደስ ይለኛል፣ አስተያየትን ብትሰጡኝ። በዚህ መልክ ለገበታ አዘጋጀቸዋለሁኝ። ይህንን ቪዲዮን ከወደዳችሁት ሼር በማድረግ እንዲሁም ላይክ በማድረግ ሀሳብ አስተያየታችሁን ኮሜንት ላይ እንድትሰጡኝ ይፈልጋለሁኝ። ቪዲዮንም ስለምትከታተሉ በቅድሚያ ከልብ አመሰግናለሁ። ቀጣይ ቪዲዮ ጥሩ የተሻለ ይዤ ለመምጣት ሞክራለሁኝ። የዛሬ ቪዲዮአችን በዚህ መልኩ እንደዚህ ይሄንን ይመስላል። በቀጣይ እስክንገናኝ ድረስ በተሻለ ስራ ሰላም ቆዩኝ። ቸር ሰንብቱ።